ሰላም ጤና ይስጥልን ክብራትና ክብራን ተመልካቾቻችን ለታው የኤምቲቪ ዜና እነሆ ጀምሯል። ከዜናዎቹ ጋር ቆይታ የማደርገው ማሪ ፈንታው ነኝ። በቅድሚያም የዕለቱን አበይት ዜናዎችን ላስተዋውቃችሁ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለህዋት ጥብቅ የሆነ አስደንጋጭ መልእክት አስተላለፉ። በዝርዝር እንመለስበታለን። በአዲስ አበባ ከተማ ድብቅና አደገኛ የሸኔ መዋቅር መኖሩ ተረጋገጠ። በዝርዝር የምንመለስበት ጉዳይ ነው። የኡጋንዳ መንግስት ከአሸባሪው ህዋት ጋር ግንኙነት መኖሩ ተረጋገጠ። መንግስት ይህንን ጉዳይ እያጣራ ነው ብሏል። ወደ ኋላ እንመለስበታለን። በምስራቅ አፍሪካ በየ48 ሰዓቱ አንድ ሰው ይሞታል ተባለ የሚሉትና ሌሎችም ዜናዎች ይዘናል። እስከ ዜናዎቹ ፍጻሜ አብራችሁን ቆዩ። በቅድሚያም በዋግምራ ዞን አበርገሌ በሶስት ቀናት ውስጥ ምንነቱ ባልታወቀ ወረርሽኝ የ9 ህፃናት ህይወት ማለፉ ተነገረ። በአማራ ክልል ዋግምራ ብሔረሰብ አስተዳደር ከ70,000 በላይ ነዋሪዎች በሚገኙበት አበርገሌ ወረዳ እስካሁን ድረስ በህወሓት ስር በመሆኑ የጸጥታ ሁኔታ እየተባባሰ መምጣቱ ተነግሯል። በወረዳው 012 ቀበሌ ልዩ ቦታ ቆላሬ ጀርገብ በተባለ አካባቢ ምንነቱ ባልታወቀ ወረርሽኝ በሶስት ቀናት ውስጥ የ9 ህፃናት ህይወት ማለፉን የአበርገሌ ወረዳ አስተዳዳሪ አለሙ ክፍሌ ተናግረዋል። የመድኃኒት እጥረትና ረሃብ በየአካባቢው ከመኖሩና ህፃናት ሞት ከመመዝገቡ በተጨማሪ ወደ አረጋውያንና ወደ እንስሳት ወረርሽኙ እየተዛመተ መሆኑንም ተናግረዋል። በአካባቢው ያሉ ሰዎች የውሻ ልክፍት በሽታ ነው ያሉ ቢሆንም በሕክምና የተረጋገጠ ነገር ባለመኖሩ አሳማኝ እንዳልሆነ ተነግሯል። በአበርገሌ ወረዳ በበሽታ በምግብ እጥረት በርካታ ሰዎች ለህልፈት እየተዳረጉ በመሆኑ በአፋጣኝ ድጋፍ ሊደረግ እንደሚገባ የአበርገሌ ወረዳ ዋና አስተዳዳሪ አቶ አለሙ ክፍሌ ጨምረው ተናግረዋል። በአዲስ አበባ ከተማ ለሸኔ በድብቅ የሎጂስቲክ ስራ ሲያከናውኑ የነበሩ 8 ተጠርጣሪዎች በቁጥጥር ስር መዋላቸው ተነገረ። በአዲስ አበባ አስተዳደር በለሚኮራ ክፍለ ከተማ ለሸኔ የሎጂስቲክ ስራ ሲያከናውኑ የነበሩ ናኒ ቤኛ የተባለ ግለሰብና 7 ግብረ አበሮች በቁጥጥር ስር መዋላቸው ፖሊስ አስታውቋል። ግለሰቡ በክፍለ ከተማው ወረዳ 9 ልዩ ቦታው ጎሮ ሰፈር የግለሰብ ቤት ተከራይቶ ለኦነግ ሸኔ የሎጂስቲክ ስራ ሲያከናውን እጅ ከፍንጅ መያዙም ተገልጿል። ከግለሰቡ በተጨማሪ ሌሎች 7 ተጠርጣሪዎችም የተያዙ ሲሆን ለሽብር ዓላማ ሊውል የነበሩ የቀድሞ መከላከያ ደንብ ልብስ፣ በርካታ ቁጥር ያለው የተለያዩ የባንክ ሂሳብ ደብተሮች፣ የተለያዩ የባንክ ኤቲኤም ካርድና የተለያዩ ሰነዶች በእጃቸው ተገኝተዋል። ተጠርጣሪዎቹ በከንቲባ ጽህፈት ቤት፣ በመከላከያ መረጃና በአዲስ አበባ ፖሊስ ኮሚሽን በጋራ ስራ በተሰራ ነው በቁጥጥር ስር የዋሉት ተብለዋል። ህወሓት በድንበራችን አካባቢ ወረራ ለማድረግ ከሞከረ ህወሓት የሚል ስያሜ ዳግም እዚህ ምድር ላይ አትሰሙም ሲሉ ፕሬዝዳንት ኢሳያስ አፈወርቂ ተናገሩ። የኤርትራ መንግስት ህወሓት ለዳግም ጦርነት በዝግጅት ላይ እንደሆነ በመግለጽ ራሷን ለመከላከል አስፈላጊውን እርምጃ ለመውሰድ ዝግጁ መሆኗንም ተናግረዋል። የኤርትራ መንግስት በማስታወቂያ ሚኒስትሩ በኩል ግንቦት 9 2014 ዓ.ም ባሰፈረው መልእክት ህወሓት በኤርትራ ድንበር በኩልና ምዕራብ ትግራይ አቅጣጫ በሁለት ግንባሮች ጦርነት ለመክፈት እየተዘጋጀ ነው ተብሏል። ጨምሮም በዚህ በህወሓት ሊሰነዘር ይችላል ላለው ጥቃት የመጀመሪያው ኢላማ ኤርትራና የኤርትራ ህዝቦች ናቸው ሲል አቋሙን አስታውቋል። እያየለ ከመጣው የዳግም ጦርነት ስጋት በተጨማሪ ባለፈው ሳምንት የትግራይ ኃይሎች ከኤርትራ ድንበር አቅራቢያ ለጥቂት ሰዓታት የቆየ ጥቃት ሰንዝረው የከባድ መሳሪያ ተኩስ ልውውጥ እንደነበረ ቢቢሲ መዘገቡ ይታወሳል። የኤርትራ መንግስት ባስተላለፈው መልእክት በዓለም አቀፍ ህግ የኤርትራ ሉዓላዊ ግዛት እንደሆነ ያረጋገጠው አካባቢ ህወሓት ዳግም ለመውረር በዝግጅት ላይ ይገኛል ሲል ከሷል። ከዚህ በተጨማሪም ህወሓት ሊከፍት ነው ላለው አዲስ ጥቃት በምዕራብ ወልቃይት ጸገዴና ሁመራ መልሶ በመቆጣጠር ከሱዳን ጋር የሚያዋስነው ድንበር ለመክፈት አቅዷልም ብለዋል። በመጨረሻም ከህወሓት ሊሰነዘር የሚችልን ጥቃት በኤርትራ ህዝብና መንግስት ራሱን መከላከል ይችላል በማለት ተናግረዋል። በቤንች ሸካ ዞን ኩጃ ቀበሌ ከፍተኛ የጸጥታ ስጋት መኖሩ ተነገረ። ከቅርብ ጊዜ ወዲህ በኩጃ ቀበሌና ከተማ አካባቢ ግድያ፣
የእንስሳት የጦር መሳሪያ ዝርፊያና እየተፈጸመ መሆኑን የዞኑ ነዋሪዎች ተናግረዋል። ከቅርብ ጊዜ ወዲህ በኩጃ ቀበሌና ከተማ አካባቢ ግድያ፣ የእንስሳትና የጦር መሳሪያ ዝርፊያ እየተፈጸመ መሆኑን የዞኑ ነዋሪዎች ተናግረዋል። ነዋሪዎቹ እንዳሉት ለወረዳው የጸጥታ መዋቅር በወቅቱ ብናሳውቅም በፍጥነት ያለ መድረስ ሁኔታዎች ይታያሉ ብለዋል። የዞኑ መንግስትም በዞንና በወረዳ የሚገኙ አመራሮች ላይ ጥብቅ ፍተሻና ክትትል ሊያደርግ እንደሚገባም አንስተዋል። ከዚህ ባለፈም የዞኑም ሆነ የወረዳው አመራሮች የዜጎችን ሰላምና ደህንነት ያለምንም ልዩነት ማስጠበቅ ተቀዳሚ ተግባራቸው አድርገው ሊሰሩ ይገባል ሲሉም አስገንዝበዋል። የቤንች ሸካ ዞን ዋና አስተዳዳሪ አቶ ቀበሌ መንገሻ ለኢትዮ ኤፍኤም እንደተናገሩት በአካባቢው ለተፈጠረው የጸጥታ ችግሮች በቀጥታም ሆነ በተዘዋዋሪ የአመራር እጅ ተሳትፎ አለበት ሲሉ ተናግረዋል። አሁን ላይ ጫካ ከገቡ ሽፍቶች በላይ በከተማ የጦር መሳሪያ አቀባዮች፣ ቀለብ ሰፋሪዎችና ሎጂስቲክ አመቻች ችግር እየፈጠረ መሆኑን ገልጸው ህብረተሰቡ እነዚህን አካላት ለመንግስት አሳልፎ ሊሰጥ ይገባል ብለዋል። የቤንች ሸኮ ዞን ፖሊስ አዛዥ ኮማንደር ዶክተር ካሳ እንደተናገሩት የኩጃ ቀበሌ ነዋሪዎች በቅድሚያ በጉያቸው የያዟቸውን ህገወጥ የጦር መሳሪያ አዘዋዋሪዎችና ለሽፍቶች ስንቅ አቀባዮችን ለህግ አሳልፎ ሊሰጡ እንደሚገባ አስገንዝበዋል። ክቡራትና ክቡራን ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አብራችሁን ቆዩ። የኢትዮጵያ መንግስት በህወሓት ጉዳይ የኡጋንዳን አምባሳደር ጠርቶ በጥብቅ ማወያየቱን ገለጸ። የኢትዮጵያ ውጭ ጉዳይ ሚኒስትር ደመቀ መኮንን ኡጋንዳን በህወሓት ላይ ያላትን አቋም ለማወቅ የኡጋንዳን አምባሳደር ጠርተው ማነጋገራቸውን ገልጸዋል። ውጭ ጉዳይ ሚኒስትሩ በኡጋንዳ ካምፓላ ያሉት የኢትዮጵያ አምባሳደርም ይፋዊ መልእክት ለኡጋንዳ መንግስት ማቅረባቸውንና ማብራሪያ መጠየቃቸውን ተናግረዋል። በቅርቡ በኢትዮጵያ በተካሄደው የወታደራዊ ኦፊሰሮች ስብሰባ ላይ ኢትዮጵያ በጉዳዩ ዙሪያ ከኡጋንዳ መከላከያ ሚኒስትር ጋር መወያየቷን የገለጹት ሚኒስትሩ ጉዳዩ በቀላሉ የሚታይና የሚተው አይደለም ብለዋል። ጉዳዩ በውጭ ጉዳይ ሚኒስትር በዝርዝር መገምገሙንም ሚኒስትሩ ተናግረዋል። ይህ በእንዲህ እንዳለ አንዳንዴ የሚሉት ምንድን ነው? ይሄ በራሳቸው የሚኖሩና ራሳቸው የሚጠየቁበት ነው ያሉት ሚኒስትሩ እኛ ይሄንን አንደግፍም ይላሉ። ነገር ግን የኢትዮጵያ መንግስት አንድ የኡጋንዳ ከፍተኛ ባለስልጣን በአንድ ሀገር ጉዳይ ላይ አቋም ከወሰደ የመንግስት አቋም አድርገን ነው የምንወስደው ብለዋል ውጭ ጉዳይ ሚኒስትሩ። ሚኒስትሩ ኡጋንዳ ግልጽ አቋም እንድታሳውቅ እንፈልጋለን ብለዋል። የኢትዮጵያ መንግስት ሱዳንን ህወሓትን ትደግፋለች በሚል በተደጋጋሚ ሲከስ እንደነበረም ይታወሳል። ሰላምና አንድነትን ለማረጋገጥ ጉልበትን እንደ አማራጭ መውሰድ ሳይሆን ውይይት መፍታት ይገባል ሲሉ ብፁዕ ወቅዱስ አቡነ ማትያስ ተናገሩ። ሰላምና አንድነትን ለማረጋገጥ ጉልበትን እንደ አማራጭ መውሰድ በማቆም የተከሰቱትን ችግሮች በውይይት ለመፍታት ሁሉም ኢትዮጵያውያን ጥረት እንዲያደርጉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ተናግረዋል። ብፁዕ ወቅዱስ አቡነ ማትያስ ዛሬ የ2014ን የቅዱስ ሲኖዶስ ምልዓተ ጉባኤ በከፈቱበት ወቅት ህዝቡን ወደ እርቅና ወደ ይቅርታ ማምጣት የሃይማኖት አባቶች ቀዳሚ ተግባር ሊሆን ይገባል ብለዋል። የእርቅን ጥቅም በመቀበል ወደ ተሻለ ነገር መራመድ ጊዜው የሚጠይቀው ተግባር ነው ያሉት ብፁዕ ወቅዱስ አቡነ ማትያስ ሰላም ለሃይማኖት መጠበቅና ለህዝብ ደህንነት መረጋገጥ ትልቅ ዋጋ እንዳለውም ተናግረዋል። ሰው ሁሉ ሰላምን ቢጠብቅ በሁሉ ነገር ስኬታማ መሆን እንደሚቻል የገለጹት ፓትርያርኩ በሀገሪቱ በተከሰተ ግጭቶች ህዝቡን መንገላታቱን ተናግረዋል። አሁን ላይ የሚታየውን ነገር ራስን የማስበለጥና የሌላውን የማሳነስ መሆኑን ጠቁመው ይህንን ተግባር በማረም በመተሳሰብ በትህትናና በፍቅር መመለስ እንደሚገባ ማስረዳታቸውም ተዘግቧል። ይህ በእንዲህ እንዳለ ውይይቱ በተካሄደበት በዛሬው ዕለት ከፍተኛ የፌዴራል ፖሊስና አድማ በታኞች በአካባቢው መታየታቸው ተዘግቧል። በምስራቅ አፍሪካ በየ48 ሰከንዱ አንድ ሰው በረሃብ እየሞተ መሆኑ ተገለጸ። ሰዎች እየሞቱ ያሉት በኢትዮጵያ፣ ኬንያና በሶማሊያ ነው ተብሏል። ኃይለየሱስ ዘውዱ ተጨማሪ አለው። በምስራቅ አፍሪካ ባሉ ግጭቶች፣ የኑሮ ውድነትና ረሃብ ምክንያቶች በእያንዳንዱ 48 ሰከንድ ውስጥ አንድ ሰው እየሞተ መሆኑን መቀመጫውን ለንደን ያደረገ ኦክስፋም የተሰኘው መንግስታዊ ያልሆነ ድርጅት ባወጣው ሪፖርት ገልጿል። ድርጅቱ እንዳለው በምስራቅ አፍሪካ ባለፉት 2 ዓመታት ውስጥ በነበሩ የዝናብ ወቅቶች ዝናብ ባለመዝነቡ ምክንያት በ40 ዓመት ውስጥ አስከፊ የሚባል ድርቅ ተከስቷል። ድርቁ በተለይም በሶማሊያ፣ ኢትዮጵያና ኬንያ ከፍተኛ ጉዳት ያደረሰ ሲሆን ከ3 ሚሊዮን በላይ እንስሳት በዚሁ ድርቅ ምክንያት
ህጻናት ሞተዋል። ይህ መሆኑ ደግሞ የምግብ ዋስትናቸው አደጋ ውስጥ መውደቁን የተከሰው ይህ ድርጅት አካባቢው ከዚህ በፊት በአንበጣ መንጋና በግጭት የተጎዳ መሆኑን አደጋውን የከፋ አድርጎታል ብለዋል። አሁን ደግሞ ድርቁ ያስከተለው ጉዳት እንዳለ ሆኖ በሶስቱ ሀገራት ባሉ ግጭቶች እና የኑሮ ውድነት ባስከተለው የምግብ ዋጋ መጨመር ምክንያት በእያንዳንዱ 48 ሰከንድ ውስጥ አንድ ሰው የሞተ መሆኑን አስታውቀዋል። የዓለም ህጻናት አድን ድርጅትና ኦክስፋም በጋራ ባወጡት ሪፖርት መሰረት በምስራቅ አፍሪካ 181 ሚሊዮን ህዝብ በግጭቶች የተጎዳ ሲሆን ህጻናት እና ሴቶች ደግሞ ዋነኛ የጉዳት ሰለባ እንደሆኑም ገልጸዋል። እንደ ሁለቱ ድርጅቶች ሪፖርት ከሆነ በምስራቅ አፍሪካ ያጋጠመው የረሃብ አደጋ የፖለቲካ ውድቀት ሲሆን ዓለም አቀፉ ማህበረሰብ የተለያዩ ጥረቶችን እንዳላደረጉ ጠቅሶ አሁንም ቀጣይ ግጭቶችን እንዲያስቆሙ ጠይቀዋል። አሸባሪው ህወሓትን የጦርነት ጉሰማ ለመጨረሻ ጊዜ መጥፊያውን የሚያፋጥን ነው ሲሉ የትግራይ ዲሞክራሲያዊ ፓርቲ ህዝብ ግንኙነት ኃላፊ ተናገሩ። አሸባሪው ህወሓት ለሶስተኛ ጊዜ የሚያደርገው ትርጉም አልባ የጦርነት ጉሰማው የመጥፋት እድሜውን የሚያፋጥን ነው ሲሉ የትግራይ ዲሞክራሲያዊ ፓርቲ የህዝብ ግንኙነት ኃላፊ ናቸው የተናገሩት። የትግራይ ዲሞክራሲያዊ ፓርቲ ትዴፓ የህዝብ ግንኙነት ኃላፊ የሆኑት አቶ ሙሉ ብርሃን ኃይሌ ለኢትዮጵያ ፕሬስ ድርጅት እንደገለጹት አሸባሪው ህወሓት ለሶስተኛ ዙር ጦርነት እየተዘጋጀ ነው። ይህ የቡድኑ የተለመደው የጥፋት ተግባር ደጋግሞ እየቀጠለ ነው። ኢትዮጵያን እኛ ካልመራናትና ትፍረስ የሚል ዓላማውን ለማሳካት የትግራይን ህዝብ እንደመያዣ በማድረግ ለማያባራው ጦርነት ህዝቡን እየቀሰቀሰ ይገኛል። የሽብር ቡድኑ የሚያደርገው ትርጉም አልባ ጦርነት ጉሰማው የመጥፋት እድሜውን የሚያፋጥን እንደሆነም ተናግረዋል። አሸባሪው ህወሓት የትግራይን ህዝብ ለበርካታ ዓመታት እንደ መያዣ አድርጎ ለጦርነት ሲማግደው እንደከረመ አቶ ሙሉ ብርሃን ገልጸዋል። አሁንም ትርጉም ለሌለው ጦርነት ራሱን ዓላማ ለማሳካት በማይሆን ህልምና ቅዠት አዛውንትና ህጻናትን ሳይቀር ወደ ጦር ግንባር እንዲሄዱ ዳግም ጦርነት ለመቀስቀስ እየቀሰቀሰ መሆኑን ጠቁመዋል። ይህ የጥፋት ቡድኑን ህልውናን እንዲያጣ የሚያደርገው ተግባር መሆኑንም ተናግረዋል። በመጨረሻም ወደ ውጭ ዜና አልፋለሁ። የመኖች ከአስር ዓመት በኋላ ያገኙትን ሰላም በማጣጣም ላይ ናቸው ተባለ። የሁቱ አማጽያንና የየመን መንግስት ወደ ጦርነት ካመሩ 10 ዓመት ሆሯቸዋል። የድድብና ጦርነት የሚባለው ይህ ጦርነት ከተጀመረ 10 ዓመታት ያስቆጠረ ሲሆን የተለያዩ ሀገራት በቀጥታና በእጅ አዙር ተሳትፈውበት ነበር። ከ150,000 በላይ የመናውያን የሞቱበትና ሚሊዮኖች የተፈናቀሉበት ይህ ጦርነት ተፋላሚ ወገኖች ለሁለት ወራት ተኩስ ለማቆም ተስማምተዋል። የተኩስ አቁሙ በእስልምና ሃይማኖት ትልቅ ስፍራ የሚሰጠው የረመዳን ወርን በሰላም ለማሳለፍ ሲባል ነበር የተፈጸመው። ተኩስ አቁሙን ተከትሎ የመናውያን ከ10 ዓመት የእርስ በርስ ጦርነት በኋላ ሰላማቸውን በማጣጣም ላይ እንደሚገኙም ተነግሯል። በትናንትናው ዕለትም የመንን መልቀቅ የፈለጉ መንገደኞች በየመን አየር መንገድ ከሰንዓ አውሮፕላን ከብዙ ዓመት በኋላ ወደ ጆርዳን መዲና ኦማን በረራ ማድረጋቸው ተሰምቷል። ክቡራትና ክቡራን ተመልካቾቻችን ዕለታዊ የኤምቲቪ ዜናዎች እነዚህን ይመስሉ ነበር። በያላችሁበት ሰላሙን ያብዛላችሁ። ሰላም።